በህይወታችሁ ውስጥ ሶስት አይነት ሰዎች እንደነሱ በከባድ ጊዜያችሁ ውስጥ የረዷችሁን በከባድ ጊዜያችሁ ውስጥ ጥሏችሁ የሄዱትን እና ከባድ ጊዜ ውስጥ የቀጥቷችሁ የሰው ልጅ የተፈቀደለት ነው ወይስ ራሱ የፈቀደው ነው የሚኖረው? እንዴትስ መለየት ይችላል? ዓለም ብዙ አማራጭ አላት። የኛ አማራጭ ወይም ምርጫ የቱ እንደሆነ በመለየት እንችላለን። ለተፈቀደልን ወይም ደግሞ ለመረጥነው ህይወት ስለመኖር ምን ያህል ዝግጁዎች ነን? እስኪ አንድ ጥያቄን ጠይቅ ራሳችንን። እድሜያችን ስንት ነው? እኔ እንደወጣት ለውራ በህይወት ብዙ ሰዎች በፍቅር ወይም በጓደኝነት አልፈዋል። ከምን ያህል ሰዎች ጋር እንገናኛለን? ከስንቶች ጋርስ በምን አይነት ሁኔታ ተለያየን? ባለፈው ህይወታችን እንደ ቀልድ የተናገርናቸው፣ እንደ ቀልድ የኖርናቸው፣ እንደ ቀልድ ያፌዝናቸው ነገሮች ዛሬ ላይ ምን ያህል ዋጋ እያስከፈሉን ነው? ምን ያህልስ እየጠቀሙን ነው? ትናንት የኖርነው ለዛሬ ምን ያህል አስተዋጽኦ እንዳደረገ ብዙዎቻችን አስተውለን እናውቅ ይሆን? ያለፈ ህይወታችን ለዛሬ ማንነታችን መሰረት እንደሆነ ስንቶቻችን ዘንግተነው ይሆን? ባለፈ ህይወታችን የምናውቃቸው ጓደኞቻችን ዛሬ የት ናቸው? ከስንቶቹ ጋር እንገናኛለን? ስንት ሰዎችን አስከፍተን፣ ስንት ሰዎችን አድምተን፣ ስንት ሰዎችን አሳዝነን፣ ስንት ሰዎችን በደስታ፣ ስንት ሰዎችን በሀዘን ተጋርተናቸው አብረናቸው ሆነን ይሆን? ዛሬ ወደኋላ እንድንመለስ እፈልጋለሁ። ያለፈ ህይወታችን በእኛና በሌሎች ሰዎች ህይወት ላይ የራሱ ተጽዕኖ አለው። ወደ ኋላ መለስ ብለን እንቃኝ። ይህንን ያግዘን ዘንድ አንድ ታሪክ ላጋራችሁ ወደር አብራችሁን ቆዩ። አሪ እህቴትዬ ነው ማለት የሰፈሪ ካሳንቺስ ነው ከፈለክ ማለት ነው። ቤቴን ሁላ ነግራ ለፊስ ምፈታው ከሆነ ቀላ ይህ በምስሉ ላይ የምትመለከቱት አቶ ለማ ኃይለ ይባላል። ኗሪነታቸው በአዲስ አበባ ከተማ በንፋስ ክላፍቶ ጎፋ ካምፕ አካባቢ ይባላል። ወደ ጎፋ ከሄዳችሁ መንገድ ላይ አታጣጣችሁ። ታሪካቸውን ላጋራችሁ። በ1980ዎቹ አካባቢ ነው የተፈጸመ ታሪክ። ከልባቸው የሚወዷቸው የኔ የሚሏት ነገን አብረው የሚኖሩ በደስታ በፍቅር በስስት የማይዋት በስም የማይጠራሩ ወድሃለሁ ወድሻለሁ በሚል በጋለ ስሜት ውስጥ የሚነጋገሩ ሳይወሩ የሚግባቡ ለፍቅር የሚኖሩ ነገን ሩቅ የሚያስቡ ጥንዶች ነበሩ። ነገር ግን ከለታት አንድ ቀን አቶ ለማ አንድ ሀሳብ ያመጣሉ። የትምህርት ዕድል አግኝተው ወደ ውጭ ሀገር ለመሄድ ያስባሉ። ይህንን ለጓደኛቸው በነገሩበት ሰዓት ላይ ግን እሷም ተንበርክካ በፍቅር ስም ለመነቻቸው። ትቷት እንዳይሄድ ሁሌ ማብራት እንደሚሆን ቃሉን እንደማይዘነጋ ለመነችው። እሱም ሁሉም ነገር ካንቱ ነው፣ ካንቺ የሚበልጥ ካንቺ የተሻለ ካንቺ የሚብስ ምንም ነገር የለም፣ አንቺ ለኔ ሁሉ ነገር ነሽ ብለው ፍቅርን ቀጠሉ። ህይወት ቀጠለ። በፍቅርም አብሮ መኖር ጀመሩ። እነሱን ያየ ከነሱ ብዙ ይማር ነበር። በፍቅር የሚቀና ብዙ ሰው ነበር። ለአካባቢው ሰው እጅግ በጣም አርአያ የሆነ የሚያስቀና የፍቅር ግንኙነት ነበራቸው። ነገር ግን ከለታት አንድ ቀን አንድ ክስተት ተፈጠረ። የሰው ልጅ የተፈቀደለትን ይኖር ዘንድ ግድ ነውና አንድ ታሪክ ቀያሪ ክስተት ተፈጠረ። የአንድ ቀን ውሳኔ የዘላለም ጸጸት። የኔ ብሎ ያመናት ነገን ከሷ ጋር ብሩህ ቀን የተመኘ ትዳርን ቤተሰብን ልጆችን ያስብ የነበረ አንድ ቀን ሲነጋ ራሱን ብቻውን አገኘ። የኔ ብሎ የሚጠራት ፍቅሩ የለችም። ሀገር ጥላ ወደ ሌላ ሀገር አሜሪካን ሄዳለች። እሱ ግን ብቻው ነው። ለመጨረሻ ጊዜ የተሰናበተችበት ቀን በየቀኑ ይመጣል። ለ22 ዓመታት
እዚህ ቦታ ይመላለሳል። ሷ ግን ይለችም ሁሉም ነገር ከንቱ ሆነ። ቦታ ቆም ያንቺን አስባለሁ ቁጭ ብለን ካውጋን በትቁጭ ብዬ ተከዛለሁ ጨዋታና ሳክሽን አስታውሺ እህላለሁ ተከዛለሁ አስባለሁ አስባለሁ። ከአመት በላይ እዚህ ቦታ ቆሞ ይጠብቃታል። መንግስት ተቀየረ፣ ሰፈር ተቀየረ፣ የወጣትነት ወዝ ጠፋ፣ እድሜም ገፋ። በደስታ ያበሩ የነበሩ የወጣትነት ፊቱ ዛሬ ላይ ተወለገ። ነገር ግን ዛሬም ትመጣለች ብሎ ይጠብቃል። አታውቂም፣ ከጠራንሽ ጋራ ሱባኤ እንደገባው ወንድ አይደለም እንዴ እስከሚሉኝ ድረስ ቁጭ ብዬ እንዳነባው አታውቂም አታውቂም። ባገኘሁት ዘፈን ሆድ እንደሚበሰኝ ስለ አንቺ ለማሰብ ዘመን እንደሚያንሰኝ አታውቂም አታውቂም። ከለበስሽው ጋራ መቀመጥ ማምሸቴን እኩያስ ከማጣ ብቻዬን መቅረቴን አታውቂም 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 አታውቂም። አትመጪም ብትመጪም አታውቂም። ምን ብዬ ልጸልይ ከህይወት ይዤቂም አታውቂም። አይኖቹ ከሩቅ ያማትራሉ። ትታው ሄደችውን ጓደኛውን ይጠብቃል። ጧት ይመጣል፣ ማታ ወደ ቤቱ ይሄዳል። ቀጣይ ቀን ይመጣል፣ መልሶ ወደ ቤቱ ይሄዳል። ባይኖቹ እዚህ ቦታ ላይ ሆኖ ያያታል። የሱን የልብ ወዳጁን፣ የልብ ፍቅሩን፣ የነገ ምኞቱን ባይኖቹ ይፈልጋል። አንድ አመት፣ ሁለት አመት፣ አምስት አመት፣ 20 አመት፣ ጊዜው ይነግዳል። ብዙ ነገሮች ተቀየሩ። የለማ ፍቅር ግን አልመጣችም። ባይኖቹ ይፈልጋታል። ዛሬም አልመጣችም። ነገር ግን የለማ ፍቅር በሀገር አሜሪካ ጥልቅ ፍቅር ውስጥ ገብታ ልጆችን ወልዳ ቤተሰብ መስረታ የሞቀ ጎጆ ውስጥ ኖራለች። ከዕለታት አንድ ቀን ከ22 ዓመታት በኋላ በትውልድ ሀገሯ ኢትዮጵያ ተመልሳ መጣች። ቤተሰቦቿ ለማ እንድታገኘው ጋብዟት ሲሁ ለ20 ዓመት የሚመላለስበት ቦታ ይዟት መጡ። ከርቀት ይቆሸሸ ነገር ግን ንጹህ ልብ ያለው ፊቱ የተወለገ ጺሙ ከመጠን በላይ ያደገ የተጎሳቆለ ሰዋይች በጣም ደነገጠች። አይኗን ማመን አልቻለች። ወደሱም ተጠጋጆቹን ዳበሰች። ትከሻውን መታ መታም አደረገች። ለማ ወደሷ ዞር አለ። እኔ ነኝ አላወከኝ አለችው። ስሟንም ነገረችው። ነገር ግን በለማ ፊት ላይ ምንም አይነት የደስታ የፈገግታ ስሜት አይታይም። አላወቃትም። ምክንያቱም የሱ ንግስት የሱ ፍቅር የሚያውቃት ከ20 ዓመት በፊት እዚህ ቦታ ላይ ነው። የሚጠብቀው ከ20 ዓመት በፊት የተለየችውን ሴት እንጂ አጠገቡ የተቀመጠችውን አይደለም። ከ20 ዓመት በፊት ያውቃት የነበረችው አሁን ፊቱ ላይ ያለችው ልጅ እንደሆነችም አያውቅም። ትዝታውን ብቻ ነው የሚኖረው። በትዝታ የሚያስባት ፍቅሩ አጠገቡ ብትመጣም አላወቃትም። እሷም ብዙ ቀናት ተመላለሰች። ነገር ግን ምንም ሊያስታውሳት አልቻለም። ምክንያቱም ለማ የሚያስታውሰው የዛሬ 20 ዓመት እዚህ ቦታ ላይ የሚያውቃትን ፍቅሩን ብቻ ነው። ከዛ በኋላ ምንም አያስታውስም። እንደ ቀላል እንደ ዘበት የምናደርጋቸው ነገሮች በሰው ላይ የሚያደርሱትን ተጽዕኖ እንመልከት። በአንድ ቀን ምናልባትም በደቂቃዎች ውስጥ የተወሰነ ውሳኔ ምን ያህል የሰዎችን ህይወት ምስቅልቅል እንደሚያደርግ ከዚህ ታሪክ መማር እንችላለን። ዛሬ ላይ አዲስ አበባ በተለምዶ ወደ ጎፋ አካባቢ ብትሄዱ ይህን ሰው ታገኙታላችሁ። ይህ የምነግራችሁ ታሪክ የአቶ ለማ ታሪክ ነው፣ ግን የብዙ ሰዎችም ህይወት ተመሳሳይ ነው። ህይወታቸውን ያጡ፣ ህይወታቸው የተበላሸ ብዙ ሰዎች አሉ በዙሪያችን የምናውቀው። አቶ ለማ ጉስቅል ያለ ነገር ግን የፍቅር ጉልበታም ለቃሉ የኖረ የፍቅር ቃል ነው። ውድ የገበታ መረጃ ተከታታዮች ለዛሬ ያዘጋጀውላችሁ ይህን ይመስላል። ከታሪኩ ብዙ በርካታ ቁም ነገሮችን
እንደተማራችሁበት ተስፋ አለኝ። አብራችሁን ስለቆያችሁ ስለተከታተላችሁኝ አመሰግናለሁ። ላይክ Subscribe ማድረጋችሁንም እንዳትረሱ። በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ተመኙ። መልካም የፍቅር ሳምንት። መልካም እንግዲህ አዋንቺን ከተለየሽን ከራክሽኝ አስተውሽኝ በፍቅር ከልብ ካንጀት ከሆድሽ ውስጥ አታውጪኝ እንዳረሳሽ እንዳደራንቺ ማትርሽኝ አስተውሽኝ። Thank you.